ዛሬ እንግዲህ የሚያሳያችሁ ዴድ የሆነ ስልክ ነው። እንግዲህ ስከፍተው አይከፍትልኝም። የሾርት ችግር ሊሆን ይችላል ወይ ደግሞ ኦፕን አድርጎ ሊሆን ስለሚችል ምንድነው በዲሲ ፓወር ሳፕላይ ችግሩን አያለው ማለት ነው። ችግሩን አያለው የሶፍትዌር ችግር ሊኖርበትም ስለሚችል ዲሲ ፓወር ሳፕላይን 3.9 3.8 ድረስ አድርጌ አያለው። እንግዲህ ምንድነው ሳይ አሁን ሾርት ምልክት እያሳየ ነው። መገናኘት የሌለበት መስመር ተገናኝቷል እያለኝ ነው። ምንድነው ከፍቼው አያለው። መገናኘት የሌለበትን መስመር እያንዳንዱን ካፓስተር ነው እንግዲህ ብዙ ጊዜ ይህን ችግር የሚያመጣው ካፓስተሮችን በመልቲሜተር እፈትሻለሁ ማለት ነው። ባትሪ ኮኔክተር ፖዚቲቭ እና ኔጌቲቭን አንድ ላይ ያይዤ በመልቲሜተር ስፈትሽ ሾርት እያለ ነው። የሾርት ምልክት እያሳየኝ ነው። መገናኘት የሌለበት መስመር እርስ በርስ ተገናኝተዋል ማለት ነው። ስለዚህ ቆርቆሮዋን አነሳትና ምንድነው ብዙ ጊዜ ውስጥ ነው ብዙ ካፓስተሮች የሚኖሩት እዚህ ውስጥ ነው። ፓወር አይሲ አጠገብና ኔትወርክ አይሲ አጠገብ ካፓስተሮች ይኖራሉ ማለት ነው። ኔትወርክ አይሲ አጠገብ ያለችውን ካፓስተር ነቅዬ አያለሁ። ፖዚቲቭ እና ኔጌቲቭ መስመር ስለሆነች ነቅላታለሁ። ነቅዬ ምንድነው ደግሞ ፈትሻታለሁ። ስፈትሽ አሁንም ሌላ መስመር ሾርት ያደረገበት አለ ያለ ነው። አሁንም ካፓስተሮችን እየፈተሽኩኝ ሾርት ያደረጉትን አነሳለሁ። ኦኬ እዚህ ጋር ሾርት እያሳየ ነው። ሾርት ያደረገች ካፓስተር አለች። እሷንም ነቅዬ አያለሁኝ። አሁንም ቼክ አደርጋለሁ በመልቲሜተር ቼክ አደርጋለሁ። ቼክ ሲያደርግ አሁንም ሾርት ምልክት እያሳየ ነው። አሁንም ሾርት የሆነ መስመር አለ። እንግዲህ ባትሪ ኮኔክተር አጠገብ ያለችው ካፓስተር ነቅዬ አነሳዋት፣ ነቀልኳት። እስቲ አሁንም ደግሞ ቼክ ላድርጋት። ዋው ሰራችልኝ። ሾርቱ አሁን ምንድነው ሶልቭ ሆኗል ማለት ነው። አሁን በቃ ገጥሜ አያዋለሁ። ገጥሜ ምንድነው በባትሪ ቼክ አደርጋለሁ። እንግዲህ እርግጠኛ ስለሆንኩ ነው እየዘጋሁኝ ያለሁት። ልክፈተው። ሞባይል ጥገናን በዩቲዩብ ይማሩ የዩቲዩብ ቻናላችን ነው። የዚህ ዩቲዩብ ቤተሰብ እንግዲህ ምንድነው በየቀኑ የሚለቀውን ቪዲዮ እንዲደርሳችሁ የደወል ምልክቱን ይጫኑ። ሰላም እንዴት ናችሁ? ሞባይል ጥገናን በዩቲዩብ ይማሩ የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል በቤቱ ሆነው ሞባይል ጥገናን የሚማሩበት ቻናል ሲሆን ያ ማለት ሞባይል ጥገናን ለመማር ፈልገው በተለያየ ሁኔታ ሳይማሩ ለቀሩና ተምረው ደግሞ ዕውቀታቸውን ላላዳበሩት ማሰልጠኛ ቻናላችን ይኸው ተከፈተ። እንኳን ደስ አላችሁ። ይህ ደግሞ ገንዘብ፣ ጊዜ፣ ጉልበት ሳይጠይቅ ባሉበት ሆነው መማር የሚያስችል ቻናል ነው። ይህንን ትምህርታዊ ቻናል ለመከታተል ከእናንተ የሚጠብቀው ሰብስክራይብ እና ላይክ በማድረግ በሳምንት 3 ቪዲዮዎችን የምንለቀውን ለማግኘት የደወል ምልክቱን ይጫኑ። ሼር በማድረግ ደግሞ ወዳጅ ዘመዶን ያስተምሩ፣ እርሶም ይማሩ። ላይክ ያድርጉ፣ ሰብስክራይብ ያድርጉ።